ሬቻ አንዱ የገዳ ስርዓት አካል የሆነ የምስጋና ፕሮግራም ነው። የምስጋና በአለው የምስጋና እሴት ነው። እንግዲህ ያለፈውን ጊዜ ስኬቱንም በማየት ስኬቱንም በማጣጣም የነበሩ ውድቀቶችንና ክፍተቶችንም በመመልከት ለሁለቱም ለስኬቶቹም ለክፍተቶችና ለውድቀቶችም ፈጣሪ የሚመሰገንበት ቀጣዩን አመት ደግሞ ለፈጣሪ አሳልፎ የሚሰጥበት ፈጣሪ እንዲረዳን እንዲያግዝ ሰው ጸሎቱን የሚያደርስበት የምስጋና ፕሮግራም ነው። የሬቻ በዓል በተለያየ ፈተና ነው እዚህ የደረሰው። ለብዙ አመታት እንዳይከበር ብቻ ደግሞ ሳይሆን ሲከበርም የተለያዩ አፈናዎች ሲደረጉበት የነበረ የብዙ ሰው ደም ሲፈስበት የነበረ ከፍተኛ ደግሞ የስም ማጥፋት ዘመቻ ያሌለውን አለ በሬ ወለደ ወሬዎች ጭምር ተቀናባብረው ይሄ ከፍተኛ ሴት ላይ ዘመቻ ሲደረግበት ነው የነበረው። ይሄን ሁሉ ተቋቁሞ አባገዳዎች አደሲቄዎች ሙራን ይሄ ስርዓት ተቋቁሞ ትልቅ ሴት ስለሆነ እንዲቀጥል እና እዚህ እንዲደርስ አድርገዋል። ይሄ በዓል ሁሌም እንደምንለው የኦሮሞማ መሰረት ነው። የኢትዮጵያዊነት መሰረት ነው። ሬቻ የኦሮሞማም የኢትዮጵያዊነትም ትልቁ መሰረት ነው። ትልቅ እሴት ነው። ሁሉም ሰው ራሱን የሚያይበት ራሱን የሚገልጽበት እሴት ነው። የኢትዮጵያዊነት ለኢትዮጵያዊነት መሰረት ከሆኑ እሴቶች አንዱ ነው። ኢትዮጵያዊነት አንድ እሴት ብቻ አይደለም። ሺህ እሴቶች ተጋምደው ነው ኢትዮጵያዊነትን የፈጠሩት። ሺህ እሴቶቹን መንከባከብ ማሳደግ ያስፈልጋል። ሬቻም ስንንከባከበው ስናሳድገው ኢትዮጵያዊነት ነው ያደገ ያለው። ኢትዮጵያዊነት ነው ከፍ እያለ ያለው። ስለዚህ እነዚህ እሴቶች እነ ፊቼ ጫምባላላ አሸንዳ ሻደይ በዓላቶች ኢትዮጵያ ውስጥ የሚከበሩ በዓላቶች መውሊዶች የኢድ በዓላቶች መስቀል በዓል ሌሎችን በዓላት ከሁሉ በላይ ደግሞ አዲስ አመታችን የራሳችን የዘመን አቆጣጣሪ ሆኖ አዲስ አመታችን ሁሉም እነዚህ ትልቅ የኢትዮጵያዊነት መሰረት የሆኑ እሴቶች ናቸው። እነዚህን እሴቶች መንከባከብ ማሳደግ ያስፈልጋል። ሬቻ ከዚህ በፊት የሆራ ፍንፍኔ ከዚህ ከኔ ቢሮ በጣም አጭር ሜትር ላይ የሚገኝ ነው። እንዲከበር አይፈቀድም ነበር። በለውጡ ምክንያት ነው መከበር የጀመረው። ይሄ ትልቅ ድል ነው። ሌሎች በዓላቶች አዲስ አበባ ሲከበሩ እንዲያድጉ ሲደረግ አልነበረም። ሲታፈን ነው የቆየው። ከዚህ በፊት ብዙ ልቂቶች ጭፍጨፋዎች በሬቻ ቦታዎች ላይ እንዴት እንደተደረጉ ሁሉም ኢትዮጵያዊ የሚያስታውሰው ሁሉም ኢትዮጵያዊ ያዘነበት ነው። አሁን ግን የለውጡ መንገድ ያንዳንዱን እሴት ያንዳንዱን ባህል ያንዳንዱን ቱባ የሆኑ ማንነቶች እንዲወጡ እንዲጎለብቱ እንዲያድጉ ያደረገ ነው ያለው። ስለዚህ ባለፈው አመት በ2012 ጀምሮ ሆረፊንፊኒ ላይ መከበር ጀምሯል። አስደናቂ በሆነ መንገድ ተከብሯል። የአዲስ አበባ ህዝብ አስደናቂ በሆነ መንገድ በዓሉን እንዲከበር አድርጓል። ተባብሮ ጽንፈኞችን ኋላ ቀር አመልካከት ያላቸውን አካላት ሁሉ ገጽጾ እሱን እንደማይወክል ያሳየ ተንከባክቦ ያለ አንዳች ችግር በሰላም እንዲጠናቀቅ አድርጓል። ዘንድሮም ሆረፊንፊኒ ላይ በትላንትናው ዕለት በአስደናቂ በሆነ ሰላም እንዲከበር ሆኗል። የአዲስ አበባ ህዝብ አስደናቂ የሆነ ስራ ሰርቷል። በየአካባቢው ውሃ በማቅረብ ረፍት ቦታዎችን በማዘጋጀት እንግዶችን በመቀበል ራሱም በመሳተፍ ትልቅ ስራ ሰርቷል። ዛሬም ደግሞ በሆራ አርሰዴ በሚገርም ሁኔታ በዓሉ ተከብሯል። አጠቃላይ ወደ 110 የሚሆኑ
መልካዎች ናቸው ያሉት ሬቻ የሚደረግበት በአጠቃላይ ኦሮሚያ እነዚህ በመከመቶ 10 ውስጥ ከግማሽ በላይ ባለፉት ቀናቶች ውስጥ ተከብረዋል የሚቀሩት አሉ እንግዲህ የዘንድሮው ለየት የሚያደርገው ከዚህ በፊት በሚሊዮኖች የሚቆጠር ህዝብ ነው ወጥቶ የሚያከብረው እንግዲህ አዲስ አበባ አምና ከጧት ጀምሮ ለሊት ሰው መጥቶ በየመንገዱ አድሮ በስፋት ነው ከ4.5 ሚሊዮን በላይ ነው ባለማዎች እንደሚሉት የተሳተፈበት ከ30 በላይ ብሔር ብሔረሰቦች ናቸው አምና የተሳተፉበት ዘንድሮ እንግዲህ በዛ መልኩ ማክበር አልቻለም መስቀልን ብቻ ሬቻን ብቻ ሳይሆን ደግሞ ያለፉትንም በዓላቶች ኢዶችን ፍጨጫን በላላን አሸንዳ ሻደይን መስቀልን በተለመደው መንገድ ማክበር አልተቻለም አዲስ አመትን ምክንያቱም በዚህ በኮቪድ በሽታ ኮቪድ በጣም ገዳይ ስለሆነ በከፍተኛ ደረጃም ደግሞ በአገራችን ውስጥም እየተስፋፋ ስላለ እሱም በምንከላከልበት መንገድ እንዲከበር ለማድረግ ሁሉም ባላቶች በዚህ መንገድ የባላቶቹ ባለቤቶች እየወሰኑ ነው ሲከበር ይመጣው እረቻም ባለቤት አለው አባገዳዎች ናቸው ባለቤቶቹ አባገዳዎች የጉሚ አባገዳዎች ጉሚ ኦር አሰምብሊ ተሰብስቦ ቁጭ ብሎ ገምግሞ የበሽታውን ሂደት የባላማዎችን ማብራሪያ መስዶ በምን መልኩ ነው መከበር አለበት የሚለውን ከወሰነ በኋላ ያንን ውሳኔ ማከል ተደርጎ ነው በአላቶቹ እየተከበሩ ያሉት ህዝባችንም የአባገዳዎችን ውሳኔ በመቀበል አባ መልካዎችም የአባገዳዎቹን ውሳኔ በመቀበል በሁሉም አከባቢ እስካሁን ከግማሽ በላይ እንዳልኩት ወራፊንፊኔና ወራርሰደን ጨምሮ ተከብረዋል በሁሉም አከባቢ በሰላማዊ መንገድ እንዲከበር ርቀቱን ጠብቆ ሰው በሽታው በማይስፋፋበት መንገድ እንዲያከብር የማድረግ ስራ ተሰርቷል ህዝባችን ምን ያህል አባገዳዎቹን እንደሚሰማ ምን ያህል ታላላቆችን አንገፋዎችን መስማት ምን ያህል አሁንም የበለጸገ የመጣ ያለ ሴት እንደሆነ ወደ ማንነታችን ምን ያህል እየተመለስ እንዳለን ትልቅ ማሳያ ነው ስለዚህ የአባገዳዎቻችንን ውሳኔ ህዝባችን በየደረጃ ያለው ህዝባችን አክብሮ በውክልና በሮል ፍንፍኔ በወራር ሰደ መጥቶ አክብሯል በሚገርም ሁኔታ ያለፈውን አመት ለነበረን ስኬቶች አመስግነን ለነበሩ ጥፋቶችና ስተቶች ደግሞ ይቅርታ ጠይቀን ተጠያይቀን ለሚቀጥለው አመት ደግሞ ትልቅ ተስፋ ሰንቀን ያከበርንበት በአለው በዚህ በዓል አከባበር ሂደት ውስጥም ስፔሻሊ አባገዳዎች ሀደስቄዎች ፎሊዮች ቄሮና ቀሪዎች በዓሉ በሰላም ኮቪድን በመንከላከልበት መንገድ እንዲከበር ስላደረጋችሁ ሁላችሁንም ለማመስገን ፈልጋለሁ በራሴና በኦሮሚያ ክልላዊ መንግስት ስም እናመሰግናችኋለን ገለቶማ በዚህ በተጨማሪነት ደግሞ የአዲስ አበባ ህዝብ ከጫፍጫፍ ያሉትን ውርጅብኞች ተለያዩ ፍላጎቶች እንግዲህ ኢትዮጵያ ማፍረስ የሚፈልጉ ኃይሎች የብሔር ግጭት የሃይማኖት ግጭት መቀስቀስ የሚፈልጉ ኃይሎች ምችሉት ሁሉ አድርገዋል ግን የኢትዮጵያ ብሔር ብሔረሰቦች የአዲስ አበባ ህዝብ ነዋሪ ሁሉም አልሰማቸውም ብዙ አቅደዋል ግን ማሳካት አልቻሉም ስለዚህ የአዲስ አበባ ህዝብ አካባቢውን በማጽዳት ወራፊንፊኔ እንዲጸዳ በማድረግ አካባቢውን በመጠበቅ በየቦታው ሰው ሻይ ቦታ ውሃም ይጠጣበት ቦታ በማዘጋጀት እንግዶችን በማስተናገድ ራሱም ደግሞ በአስደናቂ ሁኔታ በመሳተፍ ስላደረጋችሁት ሁሉ ላመሰግናችሁ እወዳለሁ የጸጥታ አካላት የሀገር መከላከያ ሰራዊት ፌደራል ፖሊስ ብሔራዊ ደህንነት ኢንሳ አርቲፊሻል ኢንተለጀንስ የአዲስ አበባ ፖሊስ የኦሮሚያ ፖሊስ ልዩ ኃይል ሚሊሻ ሁሉም የጸጥታ አካላት በየደረጃው ያለው ሁሉ ተባብሮ ተቀናጅቶ በሚገርም አሰራር የጠላትን እቅድ በማፍረስ ቀድሞ በማክሸፍ በመከላከል ህዝቡን ደግሞ በሰላም ወጥቶ እንዲገባ በመጠበቅ ከፍተኛ መስዋዕትነት ከፍላቸዋል እንግዲህ
ከመስከረም አንድ ጀምሮ ማአት በአላቶች ማአት ግዳጆች ውስጥ ነው የነበራችሁት። በዚህ ሁሉ ግዳጅ ውስጥ መስቀል አሁን በቀደም ነው የተከበረው። መስቀልም ኮቪድ በመንከላከልበት መንገድ እንዲከበር ከፍተኛ መስዋዕትነት ነው የከፈላችሁት። አሁንም ይሄኛው በሰላም እንዲከበር ኮቪድ በተከላከለ መንገድ ያበገዳዎቹ ውሳኔ በተግባራዊ እንዲሆን በማድረግ ህዝቡን አስተባብራችሁ ለሰራችሁት አስደናቂ ስራ ለከፈላችሁት መስዋዕትነት ከልብ ማመስገን እፈልጋለሁ። እንግዲህ ጀግና ያለው ህዝብ ከራሱ በላይ ለህዝብ የሚኖር ራሱ መስዋዕት አድርጎ የህዝቦችን ህይወት የሚያስቀጥል የራሱን ምቾት አጥቶ የህዝቦችን ምቾት ሰላም የሚጠብቅ እንደናንተ ያለ ጀግና ኃይል ሲኖር ሁሉም ነገር ይቻላል። ያ ህዝብም እድለኛ ህዝብ ነው። ስለዚህ የኢትዮጵያ ህዝብ የኦሮሚያ ህዝብ እናንተን ስላለው ገመንግሳይ ስርዓቱን አግራችንን በትጋት እየተጠበቃችሁና የሚደረገው ማንኛውንም ጥቃት እየተከላከላችሁ መስዋዕት እየሆናችሁ በመስዋዕትነታችሁ ደግሞ ታሪክ እየሰራችሁ ህዝባችንን ሁላችንንም የታሪክ ባለቤት እያደረጋችሁ ስላላችሁ በጣም እናመሰግናለን። እንግዲህ እዚህ ውስጥ መረሳት የሌለበት ሪፐብሊካን ጋርድ ነው። ባጭር ጊዜ ውስጥ ተደራጅቶ ነገር ግን ሰፋፊ ስራዎች እየሰራ ያለ ከተማችንን አከባቢውን በየቦታው በተሰጠው ግዳጅ ሁሉ እየሰራ ያለ ነው። እናንተም የዚህ ከፍተኛ ስራ አካል ነው የነበራችሁት። እናንተም ላቅ ያለ ምስጋና ላቀርብ እወዳለሁ። በአጠቃላይ እናንተን ስላለን ጀግና ሰራዊት ስላለን ጀግና ፖሊስ ስላለን ጀግና የመረጃ ሰዎች ስላላችሁን በጣም እንኮራለን። ጠንክራችሁ መስራት ከዚህ በኋላ የሚጠበቅባችኋል። ለሀገራችሁ ለህዝባችሁ የላቀ መስዋዕትነት መክፈል በዲሲፕሊን በሁሉም ረገድ ሙሉ የሆኑ መሄድ መጠናከር ያስፈልጋል። ይሄን በማድረግ አገራችንን ማስቀጠል ይሄን በማድረግ አገራችን ውስጥ ያለውን የድህነት ኋላቀርነት በመፍታት የነበርንበት የታሪክ አዙሪት ሁሉ በጥሰን አልፈን ወደ ላቀ ደረጃ እንድናልፍ ማድረግ ውስጥ ትልቅ ኃላፊነት አለባችሁ። ስለዚህ ከነዚህ ስኬቶች በይበልጥ በመማር ለተጨማሪ ስኬቶች ደግሞ በደንብ ጠንክራችሁ እንድትሰሩ በዚህ አጋጣሚ ጥሬን ማቅረብ ፈልጋለሁ። በአጠቃላይ ግን ገለቶማ ኡልፋዳ ልላችሁ እወዳለሁ። እንግዲህ ኮቪድ ፈታኝ ነገር ነው። ሁሉን ነገር በኮቪድ ውስጥ ለማድረግ ተገደናል። ኮቪድ ስላለ መኖር ማቆም አንችልም። ከኮቪድ ጋር እንዴት እንደምንኖር ኮቪድን እየተከላከል ህይወት እንዴት እንደምናስቀጥል ታቀዶበት በፌደራል መንግስት እየተሰራ ነው ያለው። ስለዚህ ሬቻንም ኮቪድን በመንከላከልበት መንገድ አባገዳዎቹ ወስነው እሱን ተግባራዊ በማድረጋችን ይሄ የስልጣኔ ማሳያ ነው። በሽታ በሳይንስ እየታወቀ እየተለየ እሱን ችላ ብሎ በተለያየ መንገድ በአላትን ማክበር እና ህዝብን ለበሽታ ማጋለጥ ኋላቀርነት ነው። የመጨረሻው ኋላቀርነት ነው። ሳይንስ ያለውን ተከትሎ ደግሞ ወስኖ እሱን ተግባራዊ ማድረግ ደግሞ መሰልጠን ነው፣ ስልጥኑነት ነው። የሰው ህይወት አደጋ ላይ እየተጣለ የሚደረግ ማንኛውም ነገር ኋላቀርነት ነው። ስለዚህ አባገዳዮቻችን በዚህ መንገድ ስለወሰኑ ህዝባችን ደግሞ በሰለጠነ መንገድ ሳይንሳዊ ነገሩን ተከትሎ ርቀቱን ጠብቆ ቁጥር ሳያበዛ በሁሉም ቦታዎች ቅድም እንዳልኩት ከ110ሩ አብዛኛው ቦታ ተከብሯል። በተከበረበት ቦታ ሁሉ በሰላም እንዲከበር ኮቪድን በመከላከል እንዲከበር ከፍተኛ ስራ ሰርታቸዋል። ስለዚህ ይሄ የስልጣኔ አንዱ ማሳያ ነው። እንደ ስልጣኔ መወሰድ መቻል አለበት። ይሄ መደማመጥ ደግሞ ትልቅ እሴት ነው። ኢትዮጵያኖች ያለን እሴት ነው። እንደ የኦሮሞ ማህበረሰብም አንዱ ትልቁ ያለው እሴት መደማመጥ ነው። አንገፋን መስማት ነው። ታላላቆችን ማክበር መስማት ነው። ይሄም ባህል ጣፋ የለም ድሮ ቀረ የሚባለው ድሮ እንዳልቀረ አሁንም ይሄኛውም ትውልድ እንደሚከባበር እንደሚደማመጥ በትናንሽ ዋልጌዎች ብቻ ነገሮችን ማፍረስ
እንደማይገባን ትልቅ ትምርት የሰጠነው ይሄ ይሄንን ማጉልበት ይሄን ሴት ማጉልበት ያስፈልጋል ይሄ ሴት መጠናከር አለበት እሬቻ እንግዲህ በሰላም ደሞ የተከበረው ብዙ ቅድ ሳይኖር ቀርቶ አይደለም ስልጣን ያጡ ኃይሎች እንግዲህ ከዚህ በፊት ድሮ እሬቻን ሲከለክሉ ነበር ሲያፍኑ ነበር ይሄ ቡድን ስንት ሰው እሬቻ ላይ እንዳለቀው ላችሁ ምታስተዋውሱት 2009 ላይ ስንት ሰው እንዳለቀ ሁላችንም እናስተዋውሶ ነው በቅርብ ምናስተዋውሶ ነው ስንት ቤተሰብ እንዳጣንበት ይሄን ያደረገ ኃይል አዲስ አበባ ውስጥ ሬቻን ማክበር እንደ ነውር ሲመለከት የነበረ ኃይል ደግሞ አሁን የሬቻ ጠበቃ ሆኖ ዘመቻ ሲያደርግ ምን አይነት እፍረተ ቢሶች እንደሆኑ ምንም አይነት ባህል እንደሌላቸው ምንም ሞራል እንደሌላቸው የኢትዮጵያን ህዝብ ደግሞ ምን ያህል እንደሚንቁ የኦሮሞን ህዝብ ምን ያህል እንደሚንቁ ማሳያ ነው ይሄ ከ20 አመት ከ100 አመት ከ200 አመት በፊት አይደለም ከ3 ከ4 አመት በፊት ምናስተውሰው ነገር እርሱት ባትረሳውም ምንም ዋጋ የለህም በሚል መንገድ በንቀት መልሷውን ደግሞ ይሄን መቆስቆሻ አድርገው ቅጀታቸውን ለማሳካት ሲጥሩ ነበር አልተሳካላቸው በሚዲያ ሲዘምቱ ነበር ልክ የሬቻ ጠበቃ ሆነው በጎን ደግሞ ሬቻን ማፍረሻ ደግሞ ክላሽና ጥይት ሲልኩልን ነበር ቦምብ ሲልኩ ነበር ሰው ሲልኩ ነበር እነዚህ ጉዶች ናቸው የጉድ ኃይሎች ናቸው እነዚህ ጉድ ምንም ሌላ መግለጫ የለውም እንግዲህ ባህላችንም ስለማይፈቅድ ብዙ ነገር መናገር አያስፈልግም ግን ጉዶች ናቸው እነዚህ ባጭሩ ባንድ በኩል ሰው በኮቪድ እንዲያልቅ እንድቸገር በሽታው እንዲስፋፋ ኢትዮጵያ እንድትፈርስ ትውልድ እንዳይቀጥል ዘመቻ ያደርጋሉ ሬቻ እንደዚህ መሆን ነበርበት እንደዛ መሆን ነበርበት የትሳቁና ከኛ ጽፈት ቤት በጥቂት ሜትር ላይ ያለውን እኮ ሬቻ ስትከረክሩ ነበር ስታሸማቅቁ ነው የኖራችሁት የታቁታላችሁ ሬቻን የሚገርመው ደግሞ ይሄንን በሚዲያ ቀስቀሳችሁ ስታበቁ በጎን ደግሞ እንጎጫ አይደለም የላካችሁልን ሳራ አይደለም የላካችሁልን ደስታ መግለጫ አይደለም ክላሽ ቦምብ ጥይት ፈንጂ ነው ስትልኩ የነበረው በታካል በእግዚአብሔር ዳታ በህዝባችን ትብብር ከሽፏል የከሸፋችሁ ስለሆናችሁ ሁሌም እየከሸፋችሁ ነው መትቀጥሉት የያዛችሁትን መንገድ የክሽፈት መንገድ ነው በጣም ኋላ ቀር የሆነ ህዝብን የናቀ መንገድ ነው የህዝብን የናቀ መንገድ የክሽፈት መንገድ ነው የውድቀት መንገድ ነው ስለዚህ ይሄን ሁሉ ተቋቁሞ ነው ሬቻ ኮቪድን እና ደግሞ የኮቪድ አስተሳሰብ ያላቸው ህዝብን እየበሉ ህዝብን እያሰቃዩ መኖር የለመዱ እሱን ያጡ ኃይሎች የነበራቸው እቅድ ከሽፎ ኋላ ቀር ደግሞ አመለካከት ያላቸው ይሄን ትልቅ የኦሮሞማን የኢትዮጵያዊነትን ትልቁ አንዱን እሴት ያንዳንዱ ብሔር ብሔረሰብ ራሱን የሚገልጽበትን እሴት ላይ በመዝመት ጭምር የነበሩ እነዚህ ሶስቱን ኮቪዶች ተቋቁሞ ነው ሬቻ በሰላም እየተከበረው ሶስቱ ኮቪዶች አንደኛው ኮቪድ በክትባት ፈጣሪ ክትባት ሲገኝለት መድኃኒት አግኝቶ ቦታውን ይዛል ሁለቱ ኮቪዶች ግን የቆሙ ቀሮች ሐሳብ ስለሆነ ማይራመድ ከህዝብ ውጪ ያለ ሐሳብ ስለሆነ እየጠፋ እየተቀበረ ይሄዳል በታሪካቸው ውስጥም ምን ያህል ህዝብን እንደሚንቁ ምን ያህል ጸረ ህዝብ እንደሆኑ ራሳቸው ላይ እየመሰከሩ የታሪካቸው አካል ይሆን ያደረጉ ነው ይሄዱ ያሉት ስለዚህ በዚህ መንገድ አገራችን ትቀጥላለች ሶስቱም ኮቪዶች ህይወት እንዳይቀጥል አያደርጉም ኢትዮጵያዊነት እንዳይቀጥል አያደርጉም
ሶስቱም ኮቪዶች የኢትዮጵያ ብሔረሰቦችና ህዝቦች በወንድማማችነት እንዳይኖር እንዳይተባበር ሊያደርጉት አይችሉም። እነሱን ተቋቁመን አገራችንን እናስቀጥላለን፣ ህዝባችን ይቀጥላል። ባሸናፊነት ደግሞ ያሸናፊነት ማማ ላይ ወተን ድሎችን ሁሉ እንደምንጎናጸፍ ምንም ጥርጥር የለውም። እንግዲህ ሌላኛው ዚ በዓል ውስጥ መርሳት ማልፈልገውና ማመስገን መፈልገው የኢትዮጵያ ብሔረሰቦች ነው። ኢትዮጵያ ብሔረሰቦች የራሳቸው ምሴት ረቻም ደግሞ የኢትዮጵያዊነት አንዱ ሴት ነው። የራሳችን ምሴት አንዱ የዚህ አካል ነው ብለው ባፈና ወቅትም ከኦሮሞ ህዝብ ጎን ቆመው ሲያከብሩን የነበረው አሁን ደግሞ ለውጡ ከመጣ በኋላ ባለፈው አመት በሚያስደንቅ መንገድ ተሳትፏል። ዘንድሮም አንዳንዱ አንድ አንዳንዱ ሁለት ሆኖ ተወካይ ልኮ የክልል ፕሬዝዳንቶች መጥተው በአስደናቂ በሆነ መንገድ ተሳትፈውበታል። እነሱንም እናመሰግናለን። ገረቶ ማለላቸው ፈልጋለሁ። እንግዲህ በዚህ መንገድ ነው ኢትዮጵያዊነት የሚያድገው። ኢትዮጵያዊነት አንድ ሴትን በማሳደግ አድግም። ኢትዮጵያዊነት እያንዳንዱ ሴት ካደገ ብቻ ነው ኢትዮጵያዊነት የሚያድገው። አንዱን ሴት አሳድገው ሌላውን በመጨፍለቅና በማጥፋት ኢትዮጵያዊነት ሊያድግ አይችልም። ያ ተመክሮ ወድቋል። ካሁን በኋላም አይሆንም። ኢትዮጵያዊነት ኢትዮጵያ ውስጥ የሚሆነው ካሁን በኋላ ያለው መንገድ አንድ መንገድ ብቻ ነው። እሱም እኩልነት፣ ነጻነት፣ ወንድማማችነት፣ ፍትህ፣ ዲሞክራሲ ነው። ይሄ መንገድ ብቻ ነው ኢትዮጵያን ወደፊት የሚያራምዳት። ከዚህ ውጪ ያለው መንገድ ሁሉ የጥፋት መንገድ ነው። ሞክረናል። ዝንታለም ሞክረነው እንደማይሆን ታይቶ ቀርቷል። እንደዛ የመከሩ ኃይሎች ሁሉ ጠፍተዋል። ስርዓቶች ሁሉ ጠፍተዋል። ኢትዮጵያ ቀጥላለች። ስላልመጠናት እነዛን ስርዓቶች አጥፍታ ቀጥላለች ሀገራችን። አሁንም ኢትዮጵያን የማይመጥን አስተሳሰብ፣ ኢትዮጵያዊነትን የማይመጥን አካሄድ ከሄድን እንደዛ የሚሄድ ኃይል ይጠፋል። ኢትዮጵያ ትቀጥላለች። ስለዚህ ኢትዮጵያን የሚመጥን መንገድ መከተል ያስፈልጋል። እሱም መንገድ እኩልነት ነው። ኢትዮጵያን የሚመጥን መንገድ እኩልነት፣ ነጻነት፣ ወንድማማችነት፣ ፍትህና ዲሞክራሲ ነው። ይሄ ብቻ ነው ኢትዮጵያዊነትን የሚመጥነው። ከዚህ መንገድ ውጪ የነበሩት ኢትዮጵያዊነትን የማይመጥኑ አስተሳሰቦችና አካሄዶች የነበራቸው ግለሰቦች፣ ቡድኖች፣ ስርዓቶች ሁሉ ተሸንፈዋል። ያሸነፋቸው ማንንም አይደለም፣ ኢትዮጵያዊነትን ያሸነፋቸው ከጫውታ ውጪ ያድርጓቸዋል። ይሄኛው መንገድ ብቻ ነው ኢትዮጵያዊነትን የሚያስቀጥለው። ስለዚህ የእያንዳንዱ ብሔር ብሔረሰብ እሴት፣ ባህል፣ ማንነት፣ ሃይማኖት መጠንከር መጎልበት አለበት። እሱን ስንገነባ ብቻ ነው ኢትዮጵያዊነት ከፍ ሊል የሚችለው እንጂ የሆነ የአንድ መንደር ጫዋታ ብቻ ኢትዮጵያዊነትን ከፍ ሊያደርግ አይችልም። ከመንደር ጫዋታ አልፈም እሱ። ከመንደር ጫዋታ ኢትዮጵያ ጉዳይ እንዲያልፍ ከፈለግን የእያንዳንዱ ኢትዮጵያዊ የሙርሲው፣ ያኛው፣ የአማራው፣ የትግራዩ፣ የሶማሌው፣ የአፋሩ፣ የሽናሻው፣ የዳሰነች፣ የኦሮሞ፣ የሁሉም ባህል እንዲያድግ ስናደርግ ብቻ ነው። የሁሉም እሴት ከፍ እንዲል ስናደርግ ብቻ ነው። እሱን ስንገነባ ብቻ ነው ኢትዮጵያዊነትን ከፍ ማድረግ የሚቻለው። እሱን በማጥፋት ዘመቻ በማድረግ ራስህ ትጠፋለህ እንጂ ኢትዮጵያን አትጠፋም። ራስህ ትበተናለህ እንጂ ኢትዮጵያን ልትበትን አትችልም። ስለዚህ እነዚህ ባህሎች እሴቶች እንዲያድጉ እንዲጎለብቱ ማድረግ ያስፈልጋል። እሱን በማድረግ ብቻ ነው ኢትዮጵያን ከፍ ማድረግ የሚቻለው። የኦሮሚያ ክልላዊ መንግስትም በሁሉም መስክ ኦሮሚያን የመገንባት ኃላፊነት አለበት። በልማት፣ በሰላም፣ በዲሞክራሲ፣ በእኩልነት፣ በነጻነት፣ በወንድማማችነት መገንባት አለብን። ትልቁን ኢኮኖሚ የሚሸከመውን ክልል ስራው በሕገ መንግስቱ የተሰጠንን ስራ ካልሰራ ኢትዮጵያ ምንም ልትሆን አትችልም። እዚህ ግን ኃላፊነታችንን በአግባቡ ከተወጣን፣ ሰላም ካረጋገጥን፣ ልማት ካረጋገጥን ሁሉም አካባቢ ከዚህ ትሩፋት ተጠቃሚ ይሆናል፣ ተቋዳሽ ይሆናል። ስለዚህ ትልቁ የክልላችን አንዱ ኃላፊነት ትልቁ ኃላፊነታችን ኦሮሚያን መገንባት ነው። በሁሉም መስክ በመልካም አስተዳደር፣ በሰላም፣ በፍትህ መገንባት አለብን። በልማት መገንባት መቻል አለብን። ለሱ ደግሞ ትላልቅ እቅዶችን አገራችንን ከውርደት ሊያወጡ የሚችሉ ትላልቅ እቅዶችን ተነድፈው በከፍተኛ ኃላፊነት ስሜት በየደረጃ ያለው አመራር ተባብሮ ጠንከር ብሎ
እየሰራ ነው ያለው ይሄንን አጠንክረን እንቀጥላለን ይሄን በማድረጋችን እዚህ ካሳካን ስራዎች እዚህ ከተሳኩ የተሳካው አጠቃላይ ሁሉም ክልል የተሳካው ኢትዮጵያ ነች የተሳካችው ክልሎች ካላሳኩ አየር ላይ የሚሳካ ነገር የለም ስለዚህ ይሄን የማሳካት ኃላፊነት አለብን እሱን ጠንክረን እንሰራለን አንዳንድ ወገኖች ሬቻንም ማከል አድርገው አንዳንድ ባህልና እሴቶች የኢትዮጵያዊነት ጸር እንደሆኑ አድርገው የኢትዮጵያዊነት አከፋፋይ ወይ ደረጃ መዳቢ የሚያስሉ ኃይሎች አሉ። እነዚህ ኃይሎች እናንተ ራሳችሁ ለኢትዮጵያዊነት አትመጥኑ። ራሳችሁ ኢትዮጵያዊነትን አትወክሉም ኢትዮጵያዊነትን አትመጥኑ። ኢትዮጵያዊነት ስጦታ አይደለም። የደማንበት የቆሰልንበት መስዋዕትነት የከፈልንበት የኖርንለት ወደፊት መኖርለት ነው። እናንተ የኢትዮጵያዊነት አከፋፋይ አይደላችሁ። ራሳችሁም ለኢትዮጵያዊነት አትመጡ። የያንዳንዱን ብሔር ባህል ማንነት ሃይማኖት ማከብር ኃይል እንዳልኩት እንደቀደመው ሲፈርስ እንደመጣው ትፈርሳላችሁ እንጂ ኢትዮጵያን አትመጡ። የኢትዮጵያዊነት የሚመጥን ኃይል እኩልነት ነጻነት ወንድማማችነት አንዱ ብሔር ለአንዱ መከታ ጋሻ ጠባቂ ያንዱ አንዱን የሚደግፍ እንደሆነ መገንዘብ የሚችል ኃይል ብቻ ነው። ለዛ ደግሞ የሚችለውን አስተዋጽኦ የሚያደርግ ብቻ ነው። ካልቻለ ደግሞ አርፎ የሚቀመጥ ብቻ ነው። ከኢትዮጵያ ጋር ሊቀጥል ይችላል። ከዚህ ውጪ የሆነውን ኃይል ኢትዮጵያ ተሽከመው አሸንፈዋለች እስካሁን። እኛ ስላልኖር ኢትዮጵያ ምትፈርስ ምትቀጥል ምናምን አይደለች። ሁላችንም ኖርናል ኖር ኢትዮጵያ ትቀጥላለች። ስለዚህ ኢትዮጵያዊነትን ማትመጥኑ ኃይሎች ዛሬ ለእናንተ ላስተላልፍ የምፈልገው መልእክት እናንተ ራሳችሁ ኢትዮጵያዊ ለመሆን ስሩ ራሳችሁ ላይ። ይሄ ነው መከራችሁ። ስለዚህ የእያንዳንዱ ብሔር የእያንዳንዱ ማንነት ሃይማኖት መጠንከር መጎልበት አለበት። ይሄ ኋላ ቀር ከሆነ አካሄድ እና አዙሪት መውጣት አለብን። ይሄን በማድረግ አግራችንን የማስቀጠል አግራችንን ኢትዮጵያን ከፍ የማድረግ ወደ ከፍታ የማውጣት ስራ እንሰራለን። እሱ ደግሞ ያለ መስዋዕትነት አይሆንም። ኢትዮጵያ ከፍ ያላለችው እስካሁን እንደዚህ አይነት አመለካከት ስለተለወሰች ነው። እነዚህ አይነት አመለካከቶች ናቸው ኢትዮጵያ ከፍ እንዳታደርግ ያደረጓት። እነዚህ አመለካከቶች ናቸው ኢትዮጵያኖች እንዳይተባበሩ ያደረጋት በቅራኔውስ በመናምን እንዲኖር መንገድ የከፈቱት እነዚህ አመለካከቶች ናቸው። እነዚህን አመለካከቶች ማሸነፍ አለብን። እነዚህ አመለካከቶች ኢትዮጵያን ባዙሪት ውስጥ አኑሯል እስካሁን። ከዚህ አመለካከት ወጥተን በእኩልነት በነጻነት በወንድማማችነት ፍትህና ዲሞክራሲ በሚረጋጋጥበት መንገድ በመሄድ ኢትዮጵያን ከፍ ለማድረግ ጠንክረን መስራት አለብን። ለዚህ ደግሞ የሚያስፈልገው መስዋዕትነት መክፈል ያስፈልጋል። ማንኛውንም መስዋዕትነት ለመክፈል ደግሞ ዝግጁ ነን። የኦሮሚያ ክልላዊ መንግስት በየደረጃ ያለው አመራር እስከ ቀበሌ ከቀበሌ በታች ያለው አመራር ተቀናይቶ ተባብሮ በአንድ ክንድ ኦሮሚያን የመገንባት ኢትዮጵያን ከፍ የማድረግ ስራ እየሰራ ነው ያለው። አክሪ ስራ ነው እየሰራ ያለው። ለዚህ ተግባራችሁም ላመሰግናችሁ ወዳለው። ከዚህ ተግባር ውጪ ያሉትንም ደግሞ አመራሩ ራሱ ያራገፈ ያስተካከለ እርምጃ እየወሰደ ከህዝቡ ጋር ሆኖ የህግ በላይነት ያስከበረ እነዚህ ኢትዮጵያን ደግሞ የማይመጥኑ ተግባራት እንዲስተካከሉ እየተደረጉ የመጣንበት መንገድ ነው ያለው። ስለዚህ ይሄ ይቀጥላል። በዚህ መንገድ ነው አገራችንን ወደ ከፍ ወዳለ ስፍራ ልንወስዳት የምንችለው። ኋላ ቀር እታች በሆነ አመለካከት ኢትዮጵያን ከፍ ማድረግ አይቻለም። እኔ ብቻ በሚል ኢትዮጵያን ከፍ ማድረግ አይቻለም። እኔ ብቻ ኢትዮጵያን ለዝንተ ዓለም በዚህ አይነት አዙሪት ውስጥ አኑሯታል። እኔ ብቻ አሁንም በጥፋት አዙሪት ውስጥ ነው የሚያቆያት እንጂ ከፍ ያረጋት ከፍ የሚያደርጋት እኛ የሚሉ ሐሳብ ብቻ ነው። በመተባበር በመተጋገዝ በወንድማማችነት ብቻ ነው ኢትዮጵያን ከፍ ማድረግ የምንችለው። ይሄ መንገድ ብቻ ነው። ስለዚህ ይሄ መንገድ እንዲጎለብት ማድረግ ያስፈልጋል። ይሄንን የማድረግ ላይ ደግሞ ክልላችን ከፍተኛ ኃላፊነት አለበት። ከሁሉም ክልሎች ጋር እንዋሰናለን። ሁሉም የኢትዮጵያ ብሔር ብሔረሰቦች በነጻነት በደስታ
ሲኖሩበት የመጡበት ክልል ነው። አንዳንድ ፈተናዎች አንዳንድ ደግሞ ችግሮች አሳፋሪ ተግባራቶች የተፈጸሙበት ነው። እነዛን አሳፋሪ ተግባራት ደግሞ በጽናት በመቆም ህዝብን በማስቀደም በመታገል ውስጣችን ያለውን በማጥራት የጥፋተኞችን ለህግ በማቅረብ በማስቀጣት ህግና ስርዓት እንዲከበር በማድረግ ትልቅ ኃላፊነቱን እየተወጣ ያለ ክልል ነው። ይሄ ወደፊትም ተጠናክሮ በሁሉም መስክ ይቀጥላል። ፈተናዎች ግን ዛሬም ይኖራሉ፣ ነገም ይኖራሉ፣ ወደፊትም ይኖራሉ። እነዚህን ፈተናዎች ወደ ኋላ ማፈግፈግ መፍራት በፈተና ለፈተናዎቹ እጅ ከሰጠን እነዛ ኋላ ቀር የሆኑ ዝቅ ያሉ አሳሰቦች ቦታ ይዛሉ። እነሱ ደግሞ ሁሉንም ያዋርዳሉ። እነዚህ አሳሰቦች ቦታቸውን እንዳይዙ ከፍ ያለ አመለካከት አሸንፎ እንዲወጣ፣ ወንድማማችነት አሸንፎ እንዲወጣ፣ እኩልነት፣ ነጻነት፣ የብሔር የሃይማኖት እኩልነት ነጻነት እንዲከበርና ሰው በነጻ እንዲያስብ በነጻ እንዲኖር የማድረጉ ትልም እንዲሳካ የማድረግ ኃላፊነት አለብን። ለሱ ደግሞ ይሄ ከፍ ያለው ሐሳብ ቦታ እንዲይዝ ጠንክረን ህግ የበላይነት ማክበር እንዲከበር የማስደረግ ጠንክረን ልማት ብልጽግና እንዲፋጠን የማድረግ ድህነት እንዲቀረፍ የማድረግ ላይ ጠንክረን መስራት አለብን። ይሄንንም እየተደረገ ነው ያለው። ይሄ ተጠናክሮ ይቀጥላል። 2012 በብዙ ፈተናዎች አልፈናል። 2013 ደግሞ በሰላም በስኬት ብዙ ምኞቶች ነበሩ። እነዛ ምኞቶች ሁሉ ቀርተው በሰላም ተጀምሯል። በሰላም እንደሚጠናቀቅ ምንም ጥርጥር የለውም። እንግዲህ አገራችን ቅድም ያልኩት የኮቪድ ጋር ተያይዞ ያለው ፈተና ኮቪድ ስላለ ህይወት መቆም ስለሌለበት ህይወት መቀጠል አለበት። ይሄ እንዲቀጥል ኢኮኖሚው ላይ ሰፊ ስራ በክልላችን ሲሰራ ቆይቷል። የክረምቱ ስራ ላይ አርሶ አደሩ ኮቪድን እየተከላከለ አንድም መሬት ጾም እንዳያድር አድርጓል። እርሻውንም በሚገርም ጥራት በሚገርም ከባለሙያዎች የተሰጡትን ምክሮችና የታቀዱትን እቅዶች እያሳካ ነው የመጣው። የክላስተር የቴክኖሎጂ የመጠቀም ሰፋፊ ስራዎች ተሰርተዋል። እነዚህ ስራዎች ተጠናክረው መቀጠል አለባቸው፣ ይገባቸዋል። እንግዲህ የበረሃ አንበጣ ደግሞ አንዳንድ ቦታዎች እየታየ ነው ያለው። ይሄንን ተረባርበን መከላከል አለብን። የበረሃ አንበጣውን ተከላክለን መኸሩን በአግባቡ ከሰበሰብን ከፍተኛ የሆነ ምርታዊ ለውጥ የሚያስገኝ ምርት ዘንድሮ ይገኛል የሚል ተስፋ አለን። ስለዚህ እሱን በረሃ አንበጣ መከላከል ምርት በጥራት እንዲሰበሰብ የማድረግ አርሶ አደራችን አርብቶ አደራችን ኃላፊነት አለበት። ይሄ ተጠንክሮ መስራት አለበት። በአጠቃላይ ደግሞ በዚህ በ2013 ሰፋፊ እቅዶች ተይዘዋል። ለምሳሌ አንዱ አገራችንን ያዋረደ ተግባር ስንዴ ከውጭ ኢምፖርት ማድረግ ነው። ስንዴ በአንድ ቢሊዮን ብር ኢምፖርት እናደርጋለን። የውጭ ንግዳችን 3 ቢሊዮን ዶላር፣ ከ3 ቢሊዮኑ ዶላር ደግሞ 1 ቢሊዮን ስንዴ ከውጭ እናስገባለን። ኢትዮጵያዊነት የሚያዋርድ እንደዚህ አይነት ተግባራቶች ናቸው። ይህን አዋራጅ ነገር መቀየር አለብን ተብሎ በክቡር ጠቅላይ ሚኒስትራችን በተቀመጠው አቅጣጫ መሰረት ክልላችን ሰፊ ስራ እየሰራ ነው ያለው። ክረምቱ ላይ የስንዴ ምርት በስፋት እንዲመረት፣ በጋው ላይ ደግሞ በሁለት ዙር የመስኖ እርሻ 300 ሺህ ሄክታር በስንዴ እንዲሸፈን ታቅዶ እየተሰራ ነው ያለው። ለዚህ ሙሉ ዝግጅት ጨርሰናል። እነዚህ ትላልቅ ክልላችንን በከፍተኛ ደረጃ ኢኮኖሚውን የሚቀይሩ የሚገነቡ ኢትዮጵያን ደግሞ ከውርደት የሚያወጡ ብሔራዊ ክብራችንን ከፍ የሚያደርጉ ተግባራቶች የሚፈጸሙበት አመት ነው። ይሄ ትልቅ እቅድ ነው። ያለፈው አመት የቢራ ገብስ እንዳይመጣ አቅደን ነበር፣ አሳክተናል። እንዳይመጣ አድርገናል። ኢትዮጵያ ውስጥ ማምረት ተጀምሯል። የሚቀጥለው አመት ኤክስፖርት እናደርጋለን በሚል ታቅዶ እየተሰራ ነው ያለው። ሌሎች ምርቶች ላይም እየተሰራ ነው ያለው። አንዱ ግን መሰረታዊ ምርት የዚህ የስንዴ ነው። ሰው በልቶ እንዲያድር የማድረግ ይህን ኃላፊነት አለብን። እዚህ ላይ ትኩረት ተሰርቶ እየተሰራ ነው ያለው። ኮቪድን እየተከላከል ይህን ማሳካት አለብን። ስለዚህ አርሶ አደራችን አርብቶ አደራችን የከተማ ነዋሪ ኢኮኖሚው እንዳይቀዛቀዝ፣ ኢንቨስትመንት እንዳይቀዛቀዝ፣ እርሻው በታቀደለት መንገድ እንዲጓዝ የማድረግ ንግድ እንዲጠናከር የማድረግ ኃላፊነት አለብን። ኮቪድን እየተከላከል ይህንን በማድረግ ኢኮኖሚውን ማጠንከር ይገባናል። እዚህ ላይ አትኩራችሁ እንድትሰሩ በዚሁ አጋጣሚ ጥሬን ላቀርብ እፈልጋለሁ። ሁለተኛው የዚህ የትምህርት ጋር ተያይዞ ነው። ትምህርት ጋር ተያይዞ እንግዲህ የነገው ብርሃናችን ትምህርት ነው እና አዲሱ ትውልድ ነው። ከከሸፈ ጋር
የከሸፈው የተወሰነ ሊሄድ ይችላል። ግን ትልቁ የኢትዮጵያ ተስፋ ኢትዮጵያን ከፍታ የሚያመጡት ክላችንን ገንብተው ክላችንን የላቀ ደረጃ ያደርሳሉ ብለን ምን ተጠብቀው ብልጽግናን የሚያረጋግጡት ከታች የመጡ ልጆች ናቸው፣ ትምህርት ቤት ያሉ ልጆች ናቸው። እነዚህ ልጆች መማር አለባቸው። ትምህርት ቆሞ መቅረት የለበትም። ስለዚህ ትምህርት መቀጠል ስላለበት፣ ህይወት መቀጠል ስላለበት፣ አገር መቀጠል ስላለበት ትምህርት መቀጠል አለበት። ስለዚህ ትምህርት እንዲቀጥል በጥራት እንዲሰጥ በክልላችን በዜግነት አገልግሎት የክልላችን ህዝብ አስደናቂ ስራ ሰርቷል። ኦሮሚያ መገንባት ውስጥ ትልቁ ሚና አንዱ ትልቁ ስራ በዜግነት አገልግሎት ከገዳ ሴት ይወሰድ ነው የዜግነት አገልግሎት ነው። ይሄ ዜግነት አገልግሎት አንዳንድ ቦታ ኦሮሚያ ዜግነት መስጠት ጀመረ የሚል ሀሜትም ስለሚያስነሳ በዚሁ ግልጽ ላድርግ። የኦሮሚኛ ቃሉ ተጃጅለ ለሙማ ነው የሚባለው። ስለዚህ የሚቀርብህን አጠገብ ያለውን ማገዝ ለዛ መኖር ማለት ነው። ገዳ ስርዓት ይሄ ነው፣ ሌላ ነገር የለው። ያንዳንዱን ሰው በእድሜ ከፍሎ ተልኮ ይሰጠዋል። የሚሰጠው ተልኮ ደግሞ ለራሱ ለማህበረሰቡም ነው። ለብቻው የሚወስደው ተልኮ የለም። የሚወስደው ተልኮ እሱንም ያኖረዋል ማህበረሰቡንም ያኖረዋል። ከዚህ ሴት ወስደን አምስት ነገሮች አምስት ምሰሶዎች ላይ የሚቆም ነው የዜግነት አገልግሎት። አንደኛ ወደ ነበረው ማን ቀድሞ ማንነታችን እንመለስ ነው። ሁለተኛው ቀን ከሌሊት መስራት ነው፣ መትጋት፣ ስንፍናን ማሸነፍ ነው። ሶስተኛው ተወዳዳሪ መሆን ነው፣ በሁሉም ነገር ተወዳዳሪ መሆን ነው። በተሰማራበት መስክ ሁሉ ሰው ተወዳዳሪ የሆነ ነገር መስራት ነው። አራተኛው ንጽህና ነው፣ የሐሳብ ንጽህና። ቀደም ያለው ይሄ ኋላ ቀር የሆኑ በትናንሽ በመንደር የሚያስቡ ኋላ ቀር አመለካከቶችን ማሸነፍ፣ ላቅ ያሉ ወንድማማችነት፣ የእኩልነት፣ የነጻነት አስተሳሰቦች፣ ንጹህ አስተሳሰብ፣ ንጹህ አኗኗር፣ ዘመናዊ አኗኗር መግባት፣ ንጹህነት። አራተኛው ትብብር ነው፣ ተባብሮ መስራት፣ ተባብሮ ማማት፣ ተባብሮ አገር ማፍረስ ሳይሆን ተባብሮ ማልማት፣ ተባብሮ አካባቢ መጠበቅ፣ ተባብሮ ትውልድን መገንባት፣ ተባብሮ አብሮ መነገድ፣ አብሮ መስራት ነው። እነዚህን አምስቱን እሴቶች በያዘ መንገድ ሰፋፊ ስራዎች ተሰርተዋል። ህዝባችን አስደናቂ ስራ ሰርቷል። እውነት ለመናገር ለምሳሌ በትምህርት ላይ ብቻ ተጨማሪ ክፍሎች ያስፈልጉን ነበር። ተጨማሪ ክፍሎች ኮቪድ ስለመጣ በጀትም ስለሌለን አጥንተን ስለማንችል መስራት እንሰራለን ካልንም ጫረታ፣ ሌብነቱ ወዘተ በስንት ጊዜ ውስጥ እንደሚያልቅ ፈተና ነው። ስለዚህ ለህዝባችን ጥሪ ያቀረበን በዜግነት አገልግሎት እንዲገነባ 30 ሺህ ክፍል ነበረ እንዲገነባ ጥሪ ያቀረበው። ወሊሶ ላይ ክቡር ጠቅላይ ሚኒስትር ነበረ ያስጀመሩልን። ጥሪ ካቀረበን በጨፌ ኦሮሚያ ጥሪ ካቀረበን በኋላ ወሊሶ ላይ ከተጀመረ በኋላ በሁለት ወር ተኩል ውስጥ ከ33 ሺህ ክፍል በላይ ህዝቡ ሰራ። አሁን ይሄንን በየትኛው በጀት ነው ኦሮሚያ ክልላዊ መንግስት የሚሰራው? እንደ ሀገርም ለመስራት በጣም ከባድ ነው። ይሄን ግን አስደናቂ ስራ ህዝባችን ሰርቷል። አሁን ለኮቪድ የነበረብን ፈተና አሁን የመቀመጫ መሙላት ብቻ ነው። መቀመጫውን ካሳካን ተማሪ አንድ ላይ ሳይበዛ ይማራል። ለኮቪድ ብቻ አይደለም የትምህርት ጥራቱን ይጨምርልናል። እሱ ብቻ አይደለም ተደራሽነትንም ከፍ ያደርግልናል። ስለዚህ ወደ 2 ሚሊዮን ተማሪ ሊማርበት የሚችል ክፍል በሁለት ወር ተኩል 3 ወር ውስጥ የሚሰራ ማህበረሰብ ነው ያለው። ኦሮሚያን እንገነባለን ስንል ይሄንን ነው እያልን ያለ ነው። ኦሮሚያ በበጀት በምናም ብቻ ልማቶቹን እቅዶቹን ማሳካት አንችልም። አስደናቂ ተግባር በዚህ ፈጽሟል። ገዳ ስንል ይሄንን ነው። ገዳ ትምህርት ስርዓት ውስጥ ይግባ ብለን ስንከት ይሄንን ነው እያልን ያለ ነው። ስለዚህ ሽንት ቤቶች የትምህርት ቤቶቹ ያለ ሽንት ቤት የሌላቸው ትምህርት ቤቶች በጣም ብዙ ነበሩ። እነሱም ሙሉ በሙሉ እንዲሳኩ አድርጓል። ከ8000 በላይ ላይብረሪዎች ወደ 110000 ትምህርት ቤቶች ላይብረሪ አልነበራቸው። ኦሮሚያ ውስጥ ያሉ ትምህርት ቤቶች ላይብረሪዎች እንዲኖሩ አድርጓል። መጽሐፍ ወደ 1.3 ሚሊዮን መጽሐፍ ህዝቡ አሰባስቧል። ለደሃ ተማሪዎች መጽሐፍ ለደሃ ተማሪዎች ደብተር እያቀረበ ነው ያለው። ይሄ በትምህርት ዘርፍ ብቻ ነው የተናገርኩት። የዜግነት አገልግሎቱ ለምሳሌ አምና ካቻምና 2011 ላይ
ወደ 1.9 ሚሊዮን ችግኝ ቢሊዮን ችግኝ ለመትከል በጣም የተፈተን ነው። ዘንድሮ ግን 3.2 ቢሊዮን ለማሳካት በቀላሉ ነው የሰራነው። ምክንያቱም በዜግነት አገልግሎት ስለሰራን። በዜግነት አገልግሎት ወጣቶች ግብር ይሰበስባሉ። የክልላችን ግብር ከ17 ቢሊዮን 23.5 ቢሊዮን የገባ ወጣቶች ስለተሳተፈበት በዜግነት አገልግሎት። ይሄ ብቻ አይደለም። ህዝባችን በከፍተኛ ደረጃ መንገዶች አንዳንድ አካባቢ መንገዶች የመክፈት ደም የማለገስ ዳህ የማገስ ሰፋፊ ስራዎች እስካሁን በዜግነት አገልግሎት ካወጀን ጫፌ ካወጀ በኋላ በተሰሩ ስራዎች ከ30 ቢሊዮን ብር በላይ የክልላችን ሞፌክ ባደረገው ኢቫሉዌሽን ስራ ተሰርቷል። የትምርት ቤቶቹ ብቻ ያንዳንዱን ክፍል አባዙት ሽንት ቤቱ ላይብረሪውን አባዙት አጥሩን ውሃውን አባዙትና ምን ያህል እንደተሰራ ያሳያል ማለት የህዝብ አቅም ይሄ ነው። ክልልን ገነባለን ስንል ይሄ ነው። በዚህ አቅም ነው የሚገነባው። በበጀት በብድር ብቻ አይደለም። ህዝባችን ያለው አቅም ቱባባል ትልቅ ነው። ገዳ ስርዓት ይሄን ነው የሚያስተምረን። ይሄን እሴት ነው የሚሰጠን። አሁን ትውልድን እንገነባለን በገዳ ስርዓት ስንል ይሄን ነው ይያል ያለ ነው። ራሱን የሚወድ ራሱን ብቻ ማከለ ያደረገ ሳይሆን ጉልበቱን አቅሙን ዕቀቱን ለህዝብ ሰጥቶ ህዝብ የሚለውጥ ኃይል እንዲሆን የማድረግ ነው። እዚህ ላይ የክላችን አማራሮች የጨፋ አባላት በጅድረጃ ያለው ምክር ቤት አባላት ወጣቱ አርሶ አደሩ አርብቶ አደሩ ከተሜው መንግስት ሰራተኛው በከፍተኛ ደረጃ ርብርብ ያደረገበት ያለ ነው። በዚህ መንገድ እናሳካለ። ስለዚህ ትምርት ላይ ትምርት መቀጠል ስላለበት በተጃጅለ ለሙማ የተፈታ ፓርት አለ። ግን ትልቁ ኃላፊነት የመምራን ነው። መምራን በመሰዋትነት እስካሁን ክላችሁን አቆይታችኋል አግራችሁን አስቀጥላችኋል። አሁንም ያን የኃላፊነት አለባችሁ። ከኮቪድ ጋር እየታገላችሁ ልጆቻችንን ከኮቪድ እየተከላከላችሁ ራሳችሁንም እየተከላከላችሁ ተማሩ ደግሞ ከትምርት ጋባታው ማግኔት ያለበትን ጥራት ያለው ትምርት እንዲያገኝ በማድረግ ላይ ስትከፍሉት የነበረው መስዋዕትነት ትልቅ ነው። ዘንድሮም ትልቅ መስዋዕትነት የመክፈል አገራዊ ብሔራዊ ኃላፊነት በእናንተ ላይ ወድቋል። እሱን እንድታሳኩ በዚህ አጋጣሚ ጥሪን ማቅረብ ፈልጋለሁ። ሌላኛው እንግዲህ ከኮቪድ ጋር ተጨምሮ ሌላ ፈተና እየሆነ ያለው ይሄ ስልጣኔ አጣ ቡድን የተለያየ ራሱን ምኞት እና ቅጀቶች ሊያሳካ የሚፈልግ ቆሞ ቀር የሆነ ቡድን በዚህና በዛም የብሔር ግጭት የሃይማኖት ግጭት የተለያዩ ነገሮች በመፍጠር ኢትዮጵያን የማተራመስ እና የማፍረስ እቅድ ይዞ እየተንቀሳቀሰ ነው ያለው። ይሄ ያው የወደቀ እቅድ የወደቀ መንገድ ጸረ ህዝብ የሆነ ስለሆነ እየተሸነፈ መጥቷል። ህዝብ ነው ያሸነፈው እስካሁን ወደፊትም ህዝብ እያሸነፈው ይቀጥላል። ስለዚህ እዚህ ላይም ህዝባችን እነዚህ አፍራሽ ፕሮፖጋንዳዎች አፍራሽ ወሬዎች ያልተባለ እየተባለ የስም ማጥፋት ዘመቻዎች ወዘተን እየተቋቋመ ህዝባችን የሚገጥሙትን ፈተናዎች በብልሃት አርቆ በማሰብ በጥበብ ያለፋቸው ወደፊት እንዲጓዝ በዚህ አጋጣሚ ጥሪን ማስተላለፍ ፈልጋለሁ። 25 30 ምናምን የሚሉ ሰዎች አሉ ቀን በመቁረጥ ኢትዮጵያ የሚፈርስ ስርዓት የሚፈርስ ሀገር የሚፈርስ የሚመስላቸው ይሄኛውም 30 ይቀጥለውም 30 አመት 300 አመት ይቀጥላል ኢትዮጵያ መንግስት የኢትዮጵያ ስርዓት ይቀጥላል። ስለዚህ ይሄ ከንቱ ምኞት ስለሆነ እነዚህ ኃይሎች ከጥፋት መንገድ ተመልሰው በሰላማዊ መንገድ በሰለጠነ መንገድ ከትላንት ነው ስተታቸው አትሊስት ስተታቸው ተምረው ለኢትዮጵያ ህዝብ ክብር አሳይተው ወደ ትክክለኛው መንገድ ሊመለሱ ይገባል። ካልተመለሱ ደግሞ እየጠፉ ነው ያሉት። ከመጥፎ ታሪክ ጋር ይጠፋሉ ማለት ነው። ከመጥፎ ታሪክ ጋር ላንድና ለመጨረሻ ጊዜ ይጠፋሉ። ይሄም የሚሆንበት ጊዜ ሩቅ አይደለም። እንግዲህ በአጠቃላይ ርግቻ በሰላም በስኬት እንደ ማርተኞቹ ምኞት ሳይሆን እግዚአብሔር ረድቶን ፈጣሪ አግዞን በሁሉም ነገር ውስጥ በስኬት እዚህ እንድንደርስ ኢትዮጵያ በሰላም ሀገራችን በሰላም ኦሮሚያ በሰላም ወደዚህ ደረጃ እንድትደርስ የሆነ ነው ያለው። ይሄንን በዚህ አጋጣሚ እግዚአብሔርን ማመስገን እፈልጋለሁ። እስካሁንም እዚህ ያደረሰን ጉልበታችን ጥበባችን አቅማችን ምናምን አይደለም፣ እግዚአብሔር ነው ይረዳን። እግዚአብሔር በሚቀጥሉትም መንገዶች ሁሉ ይረዳናል። ሀገራችንም ህዝባችንም ይቀጥላል። ብልጽግና ያለምንም ጥርጥር ይረጋጋል።
በዚህ ሂደት ውስጥ ደግሞ ትልቅ ሚና ያላችሁ አራሳውኝም ሚዲያዎች ናችሁ፣ የሚዲያ ባለሙያዎች፣ ጋዜጠኞች፣ ካሜራማኖች፣ በየስቱዲዮ ያላችሁ ቴክኒሻኖች፣ አማራሮች ሁሉ ሰፊ ስራ ነው እየሰራችሁ ያላችሁት። ሬቻ እንዲታወቅ፣ የገዳ ስርዓት እንዲታወቅ ሰፊ ስራ ነው የሰራችሁት። ለሱ ልባዊ ምስጋናዬን በራሴና በኦሮሚያ ክልላዊ መንግስት ስም ላቀርብላችሁ እወዳለሁ። ከዚህ በኋላም ትልቅ ኃላፊነት ነው ያለባችሁ። ኮቪድ ከኮቪድ ሰው ሁላችንም ራሳችን እንድንጠብቅ የማስተማር ሁሉም ነገር በሰላማዊ መንገድ እንዲሄድ የማድረግ ኋላ ቀር የሆኑ አስተሳሰቦች እንዲሸነፉና ላቅ ያሉ አስተሳሰቦች መሰረት እንዲይዙ የማድረግ ስራ ከእናንተ ይጠበቃል። እነዚህ ኋላ ቀር የተሸነፉ አመለካከቶች እዚህም እዛም ያሉ አመለካከቶች እንዲደፈቁ ዘመናዊ የሆኑ አስተሳሰቦች የኩልነት፣ የነጻነት፣ የወንድማማችነት፣ የብልጽግ የፍትህና የዲሞክራሲ አመለካከቶች ኢትዮጵያ ውስጥ እንዲጎለብቱ የማድረግ ትልቅ ኃላፊነት አለባችሁ። እሱንም ታክታችሁ እንድትወጡ በዚህ አጋጣሚ ለማሳሰብ እወዳለሁ። እስካሁን ግን እየሰራችሁ ያላችሁት ስራ ከፍተኛ መስዋዕትነት እየከፈላችሁ ነው። በዚህ አጋጣሚ ለኢትዮጵያውንም ከዛ ውጪ ክልላችን ውስጥ ለሚደረጉ እንቅስቃሴ የነበሩት ነገሮች ለመቀየር እየተከፈለው ባለው መስዋዕትነት ውስጥ ግንባር ቀደም መስዋዕትነት እየከፈላችሁ ስለሆነ በዚህ አጋጣሚ ሁሉንም ሚዲያ የግል የመንግስት ሁሉንም ሚዲያ በራሴና በኦሮሚያ ክልላዊ መንግስት ስም ማመስገን ፈልጋለሁ። 2012 በብዙ ፈተናዎች አልፈናል። አሁን መሪው ብለን በሬቻ ካለፈው ስተት ተመረን ይቅርታ ጠይቀን ወደ አለፈው ስተት ላለመመለስ በአዲስ ተስፋ በአዲስ እይታ በአዲስ አስተሳሰብ 2013ን ደግሞ ስኬታማ ለማድረግ በትጋት በከፍተኛ ቁርጠኝነት ወደ ስራ ገብተናል። ሰፋፊ እቅዶች የሚሳኩበት፣ ሰላም የሚረጋገጥበት፣ ይበልጥ ፍትህ መሰረት የሚይዝበት፣ ወንድማማችነት ደግሞ ወደ ላቀ ደረጃ የሚሸጋገርበት አመት እንዲሆንልን በዚህ አጋጣሚ ለመመኘት እወዳለሁ። አመሰግናለሁ። ገለቶማ